ታውቃላችሁ? ባን ባህል የጽርዛፍ ብልጭልጭ መብራቶች ኩኪስ ከረሜላ ኬኩ ቸኮሌቱ ስጦታም ልውውጥ ሌላም ደግሞ መለስ ብለን ስለ ኢትዮጵያ ሀገራችን የክርስቶስ ልደት እንዴት ነው የሚከበረው? ቄጠማ ጎዝጉዞ አበባ ጎዝጉዞ ሲኒው ተዘርግቶ ቡናው ፈልቶ ሻማው ቦግ ብሎ የዶሮ ወጥ ክትፎ ቁርጥ ድፎ ዳቦ ዘመድ አዝማድ መጥቶ ጎረቤት ጓደኛ ብሉልኝ ጠጡልኝ እባክህ እባክሽ በሞቴ እየተባባልን የኢየሱስ ልደት በውጫዊ መልኩ እንዲህ ካከበር ነው። በውስጣችን ደግሞ በድብቀት እንቀበለው። አሜን። በውስጣችን ደግሞ የኢየሱስ ልደት በድምቀት እንቀበለው። ኢየሱስ እኮ የተወለደው ሰው መሆንን ለመሞከር አይደለም። እሱ ፍጹም ሰው ፍጹም አምላክ ነው። ሁሉን አዋቂ ነው። ኢየሱስ የተወለደልን ከኃጢአት ባርነት ከሰይጣን አገዛዝ ነፃ ሊያወጣን ነው። ከኃጢአት ባርነት ከሰይጣን አገዛዝ ነፃ ሊያወጣን ነው። ታዲያ ኢየሱስ የተወለደበት ለሊት መንጋቸውን የሚጠብቁ እረኞች ለነዚህ እረኞች የእግዚአብሔር መልአክ ተገለጸና ክብር ለእግዚአብሔር በሰማይ ይሁን አለ። ክብር በአርያም ለእግዚአብሔር ይሁን አለ። ሰላምም በምድር ለሰው ልጆች በጎ ፈቃድ ይሁን አለ። ኢየሱስ የተወለደልን የመጣልን ሰላም ለሰው ልጆች ለመስጠት ነው። ወገኔ ይህን ፕሮግራም የምንሰማ ሁሉ ለሀገራችን ሰላም፣ በግል ህይወታችን ሰላም፣ በቤታችን ሰላም የሆነልን ዘንድ ኢየሱስን በንጹህ ልባችን እንቀበለው። ኢየሱስን በንጹህ ልባችን እንቀበለው። ወገኔ ኢየሱስ የመጣው ሰላም ለመስጠት ነው። ሰላም ለምድራችን፣ ሰላም ለግላችን፣ ሰላም ለቤተሰብ ይሆነልን። አሜን ይሆነልን። አሜን። ስሙ ይባረክ። ለወንድም ተስፋዬ ተሰጭልኛለሽ እሱን ማይክ። ስሙ ይባረክ። አሜን። በቃ የመጣው ለዚህ ነው። ከመብልና ከመጠጥ ያለፈ ነው። አሜን። ደስታ ነው፣ ሰላም ነው። አሜን። የምስራች ነው። ታላቅ ብርሃን ይዞ ነው የመጣው። በእረኞች መካከል ታላቅ ብርሃን ሆነ ነው እኮ የሚለው። አሜን። ያ ብርሃን ደግሞ እኛ ነን። አሜን። መጽሐፍ ቅዱሳችን ሲናገር ቀኙ በብርሃን ውስጥ ተሰውሯል ይላል። የእግዚአብሔር ቀኝ በእኛ ውስጥ ተሰውሯል። አሜን። እኛ የዓለም ብርሃን አይደለም። አሜን። ቀኙ በምን በብርሃን ውስጥ ተሰውሯል። አሜን። እስኪ እንበለው። አሜን። ቀኙ በብርሃን ውስጥ እንደገና ቀኙ እንደገና የእግዚአብሔር ቀኝ በብርሃን ውስጥ ተሰውሯል። ያ ብርሃን እኔ ነኝ። ኢየሱስ ሲወለድ ታላቅ ብርሃን የሆነው እኔን ይዞ በምድር ላይ አበራ። አሜን። ዝም ካላችሁ እንዴ ማረፊያ የለኝም። ሰሙ ይባረክ። እስቲ ኢሳያስ 9:6ን እንደዚህ ቁጭ እንዳል። ሰሙ ይባረክ ወንድማችን ተስፋዬ። አሜን። ከመጽሐፍ ቅዱስ ታወጣለህ? በቃል ካልነው ካልከውም ደስ ይለናል። እስቲ ታነብልናለህ? በጌታችን በኢየሱስ ክርስቶስ ስም ሰላም እላቸዋለሁ። ደግሜ እኔም እግዚአብሔር እንኳን ለዚህ ቀን አደረሰን እላለሁ። ህፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነቱም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣
የሰላም አለቃ ተብሎ ይጠራል። አሜን። ያንዳንዱን ቃል ስታስቡት በሰማይና በምድር ውስጥ ያሉት ሐሳቦች ሁሉ በዚህ ውስጥ ታጭቆ ተጠቅሎ ታገኛላችሁ። አሜን። ዋ ድንቅ መካር። አሜን። የሚለው ቃል በጣም በብዙ ይዘረዘራል። የሰላም አለቃ የሚለው ቃል እንደዚሁ። የዘላለም አባት የሚለውም እንደ እያንዳንዱ አራቱም ስሞች ሰማይና ምድር ውስጥ ካሉት ሐሳቦች ሁሉ ያሉት በዚህ ተጠቅለዋል። አሜን። ተነሳ ኢሳይያስ ጌታ ከመወለዱ ከ700 ዓመት በፊት በአመተ ዓለም ውስጥ ሆኖ ይህንን ታላቅ ቀን አየ። አሜን። ይህንን ታላቅ ቀን አይቶ በዚህ በእነዚህ ስሞች ሰይሞታል፣ አይቶታል፣ አሳይቶታል ጌታ መንፈስ ቅዱስ። ስለዚህ ጌታችን ኢየሱስ ክርስቶስ ዘመኑ ድረስ 700 ዓመቱ ካለቀ በኋላ በቤተልሔም በግርግም ተወለደ። አሜን። ስለዚህ ዛሬ ተሰብስበን እናመልኮ ይህንን ታላቅ በዓል። አሜን። እንኳን ደስ አላችሁ፣ እንኳን ደስ አለን። አሜን። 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 ጌታ ኢየሱስ ይባረክ። አሜን። እኛ አሁን ስለ ጌታ ልደት እያልን ስናወራ እድለኞች ነን። አሜን። ተናግረው ሳያዩ ይሄዷል። እኛ ግን እዚህ ጋር ሆነን ስንናገር እንዴት አይነት እድለኞች ነን። አሜን። እኔ ሁሌ የምለው ገመዴ ባማረ ስፍራ ወደቀ። አሜን። አሜን። እርስቴ ተዋበልኝ ይላል። አሜን። ኢየሱስ ጌታ ነውና እኔ ደስ የሚለኝ ያለ ምስክር አልመጣው ምስክር ይዤ መጥቼ ነው። ገጠመኝ ብዙ ገጠመኝ በጣም ብዙ ገጠመኝ ያለኝ ሴት ነኝ። ጌታ ይባረክ። ድጋሜ ደግሞ ይሄንን እድል ስላገኘሁኝ ለእናቶች ከእህቶች ላይ ፕሮግራም ላይ ተሳትፌ ነበርና ብዙ ሰው ነው የደወለልኝ። ጌታ ይባረክ። አሜን። በትዳር 40 አመት ከዛ በኋላ ያለውን ነገር እንግዲህ አስቡት። በ14 አመት የተዳረች ልጅ። ኢየሱስ ጌታ ነው። አሜን። እና ስለዚህ የገጠመኝ ብዙ ነው። እኔ ጌታን አገኘሁኝ በ70 አመተ ምህረት ነው። ከዛ ደግሞ ትቼ ወጣሁኝና የምጨርሰው ነገር ስላለ ለምን ሲባል ዛሬ ላይ የምሰብከው ነገር ስላለ። አሜን። ለዚህ ነው የጠራቸውን እኮ አይጥላቸው ምንም ቢሆኑ ቢወርቁ። እና የሚገርም ገጠመኝ አንድ ጊዜ ቤታችን ተቃጠለ። እህ ሰይጣን አያቅም እንዳትል፣ አንተ ውስጥ ያለውን ሰይጣን ያቃል። ነገ ምትደርስበትን ግን ማሰናከያ ያስቀምጣልና ቤቴ ከተቃጠለ በኋላ እኔ ወደ ጌታ ለመምጣት እኔ ጌታን ያወቅኩት ገዳሞኛ ነው የተገለጠው። ድጋሚ ሻይን የሚያደርግ ያስመልሰኛል። ሲያስመልሰኝ አይኔ ሁሉ መክፈት አልችልም። እኔ የሚያዩ ይሄን ሚዲያ የሚያዩ በፊት ከነበርኩበት እምነት ያሉ ሰዎች ለነሱም ትምህርት ይሆናል። ጻርቃኔ ገዳም የመጀመሪያ ሄድኩ እኔ ነኝ። ይሄው እጄ ደግሞ ይሄ ስንሰግድ ቅዱስ እንዴ የምንለው ይኸው እዚህ ጋር የጫማ ጥበት አይደለም የመነሳትና የመውደቅ ነው። ጽድቅን ፍለጋ ማለት ነው። ለካ ጽድቃችን እሱ ተወልዶልናል። አሜን። ለካኛ ውስጥ ነው ያለው። አሜን። መንገድ ጠፍቶ ነው የምንዞረውና የሚገርመው እዛ ሆኜ ነው ያየሁት። ግን ነፍሴ ኢየሱስ ኢየሱስ ትላለች። የምን ሲባል ያቺ በልጅነት የተዘራ ይዘር። አሜን። ልጅ ለወደቀባችሁ ወይ የሳታችሁ እግዚአብሔር እንደገና ወደ እናንተ እንደሚመጣ እኔ ልንገራችሁ። እና የሚገርመው ነገር ጠንቋይ ቤት ይዛኝ ሄደችው። የኛ ቤት ብቻ ተቃጠለ። በሰፈሩ ሀብታም የተባለ የኮሎኔል ሚስት ነኝ፣ በቃ በማዕረግ ማለት ነው። ከዛን እረረረረር የእኔ አባት አለችኝ። ይነግርሻል ያቃጠለውን አለችኝ። እግዚአብሔር መድኃኒዓለም ሲያቃጠለው ለካ ልክ ነው። አንዳንድ ነገር የሚጠፉብን ነገሮች ከኛ ሊመስለን ይችላል። ቀጥታ በሄድኩ ጊዜ ኪዳነ ብረት አስቀድሼ ነው የሄድኩት። ፍልሰታ ነው 16 ቀን ወዲያው ሻማ ስትል ጌታ ይባርክሽ አብርተን ዳቦ ቆርስ ረጅም ቀሚስ ለብሼ እንዳልታወቅ መነጽር አርጌ ወርቁ ሰፈር የሚባል ጠንቋይ ቤት ይዛኝ ሄደች። በራሷ መኪና አስፋልት ላይ ጭቃ ነው። ግን እዛ ደርሼ የፈራሁት እኔ ልናገር የምፈልገው ነገር አለ። ልሰብከውም ቆሜ አሁን የምችለው ነገር ሙሉ ነገር አለኝ። ምን እንደሆነ ልንገራችሁ። ልክ እንዲህ እያለ ድምፅ ከሰማይ መጣ። ኳኳኳኳኳ ይላል። መብረቅ ነው፣ ዝናብ ይዘንባል። ወይኔ መድኃኔዓለም አልኩት።
ከዚ ብቻ አውጣኝ አሁንም ከዚ አውጣኝ ተራ እየጠበቅኩ ማለት ነው ተራዬ ሲደርስ ከውስጥ ያለው አሁን ምን ታያለሽ ሲለኝ እንዴ መዳንያ ለምን አውጣኝ አልኩኝ እኛ ሰፈር ትደርሽና ማስጠንቀቂያ ለካ ጽንሷል አንተ ወገኖቼ ይሄ መዳንያ ለምን የሚባል እናንተ ቤት ከገባ ጥሏቹ አይሄድም በትወርቁም አብሯቹ የሚሰራው ነገር አለ አሜን ከዛ ነው እንደዚህ ሲለኝ ግዜ እንደውም አሁን ስትወጪ ምልክት ታያለሽ እኛ አለና ተበሳጨና እንዴ ነው እንደዚህ ብያለሁ ያፈራሁት አንድ የኮሮኔል ሚስ ጠንቋ ቤት ሄዳ ወደቀች ማን ያገኘኛል ሁለተኛ ወይኔ ልጆቼ ይሄ ግን አያሰኝም ለካ እናንተ ይሄ ጌታ ግን ልክ ይሄንን ብዬ ሶጣ እነት መድኃኒዓለም ካለ ያቺ ተዋደን የለው ጓደኛ ይዛኝ ሄደች አቆረፈችኝ አምላኳን አስቀየምኩባት ልክ ከዛ ስንወጣ አንበሳም ያክል ውሻ መጣ እያለ ወደኔ መጣ መድኃኒዓለም ታስበላኛለህ አልኩ አስበላም እናንተ ይሄ የተወለደው እኮ ነው ባይወለድ እኮ ይሄንን ያል ጀግና አንሆንም ስለዚህ የሚገርማችሁ ነገር ወዲያው የሆኑ የውሻው ባለቤት ሚያምሩ ናቸው ወጡና ናግባ ሲሉት አንድ ድምጽ የኔ መድኃኒዓለም አሜን የናንተ መድኃኒዓለም አሜን አሁን ይሄን ሚዲያ ለምትመለከቱ ኢየሱስ ተወለደ ብለን ምን ነው ሁሉ ጊዜ ልናስታውሰው የሚገባ ገናን ጠብቀን ብቻ ምናከብረው አይደለም እለት መድኃኒዓችሁ ፈጽሙ እንደሚል እለት ለተወለደው ኢየሱስ ልንደነቅ ይገባል ያቺ ጓደኛዬ በሰላም ይሄድን ተለያይተን መጣ ጌታን ያገኘው ግዜ አቃቂ ዘራፋል ድጋሜ እዛ ሰፈር ሊርስ ለካ ኃይልስ ከተቀበሉ ከኢየሩሳሌም አይቻልም ማለት ነውና ይሄ ያለፈ እንደገና ድገጠመ ይልንገራችሁ ይቅርታ እቺዬ ከኔ ጋራናትና የሚጠቅም ነው እነት ስለዚህ በዚህ መሃል ሆኜ እኔ ሰዓት እንደነደደብኝ ባለቤቴ ከሰሰኝ ፍርድ ቤት ወይኔ እኔ ጮሃለሁ ልጆች አትጩ ይላሉ እሱ ውጭልኝ ይላል እኔ አብጃለሁ ይላል በኋላ አንድ ቀን ከሱ መጥሪያ ሲሰጠኝ ደነገጥኩ ለኔ ነው አልኩ እኔ አንድ ቃል እናገራለሁ ሳያዩ የሚያምኑ ብፁዓን ናቸው ይላል እኔ ሳላ ያምኛለሁ ዛሬ ግን ለባለቤቴ ትገለጽ ዘንድ እፈልጋለሁ ይሄ ኢየሱስ ይሄ ተወለደልን ዛሬ እናከብረው ሰኞ ቀጠሮ አለን አርብ ለሊት ላይ አብረን ተኝተን ይላል አባይ ምን ሆንካል በስመ አብ ወልድ ወመንፈስ ቅዱስ አለ አሁን ሲያወራ እንደኔ አይደለም የሚያወራው ቆሞ ነው ክብር ለሱ ይያለ የሚያወራ አሜን አሜን አረ አሜን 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 ይሄ ዝም ብለን ተረት አይደለም የእውነተኛ ነገር ነው ከዛም በኋላ ምንድነው ስለው ኢየሱስ አለኝ ለሊት እኮ ነው ዛኛው ክፍል ልጆች አሉ እንደገና ተደራራቢ አልቀዛሉ ምንድነው ስለው ኢየሱስ ግባ ብለሽ ሰተት ብሎ ገባ አሁን ነገር አለቀ ጋዬ ላይ በለሊቱ ተነስቼ አሜን ያሳብዳል ለካ ያሳብዳል ሰኞ ፍርድ ቤት ተራ ደረስን ዳኛው እንዴ አልኩት ዳኛው ይወደኛል ካየኝ ያገባኛል ቤት አላቸው ከተባለ ያሸጠናል ይቅርብህ አልኩት እብድ አለኝ ችግር የለም አለና እኔም ተነስቼ ሲል እንዴ አልኩኝ ጌታ ሆይ እውነተኛ ዳኛ አንተ ነህ ግባ አልኩት ልክ ፍርድ ቤት ተከሳሽ ከሳይ ሲያይ ዳኛው እውነትም ደነገጠ ከዛ በኋላ ምንድነው ወይዘሮ ፀሐይ ተከሳሽ አለኝ ሲለኝ አይ እሺ ሲል አዎ አብረን ኖረን አሁን አጠብቀኝም ትጮሃለች ሴቶች ሰብስባ ቤቴ ተበላሽቷል አለ ተበላሽቷል ምን ይበላሻል ዋናውን አይቱ እንደገና እብድናት ምናምን አለ ወዲያውኑ አቋርጬ ክብር ፍርድ ቤት አልኩኝ ያሳበደኝን እሱ አይቶታል ስል በስመ አብ ወወልድ ወመንፈስ ቅዱስ እንዛው ኢየሱስን ግባ ስትለው ሰተት ብሎ ገብቶ እኛ ቤት ተቀመጠ አለቀ አሜን ከዚህ የበለጠ ምን እንፈልጋለን የተወለደልን ኢየሱስ ይሄ ነው እንደ ቀልድ አንየው አሜን ብንስት እንኳን መልሶ ያደረገ ይሄው ከሷ ጋር ያገለገልን ማርያም ማርያም ከሆነ ይጣጣል ጽዋ
እንዳይመጣ ይያልኩ ስጸልይ ድንገት መጣብን ሴቶቹ ሁሉ ከዚህ ቤት አለ ሽመል ይዞ የትንይድ በነደደሳት ቆርቆሮ ኩሽና ውስጥ ገብተን አቀጣጠልና እሱን አስተኛ ነው አጋድመን አሜን ስለዚህ ኢየሱስ ነው ይሄንን ሁሉ የሰራው ሩህሩህ አምላክ ሲሄድ እንኳን ሜዳ ላይ ጥሎን ያልሄደ ትንሳኤውን ብቻ አይደለም ኢየሱስ ጌታ ነው በሄደ ጊዜ እንኳን እናቱን እራርቶ ጠብቅ ብሎ ለዮሐንስ ሰጥቶ ይሄድ አምላክ አሜን እሚመጣው ደሙ ያልሰሰተ ዓለም አያቀውም እናንተ ግን ታቆራታላችሁ ብሎ መንፈሱን ያፈሰሰ ኢየሱስ ሁልጊዜ ልናስበው ይገባል አሜን ገናን ጠብቀን ብቻ አይደለም አሜን ባወራ ብዙ ነገር አለ በቃ ይሄ በቃ ለግል ሰዓት አሜን ሰው ይባረክ በእምነት አጥር አድርገሽ የዱባይን ገጠመኝ እሷን ታጫውችንና የዱባዩ ገጠመኝ ያው ወንጌልን ፎከስ ያደረገ አገልግሎት ቢኖረን ምክንያቱም ሰው ቤተክርስቲያን መጥቶ እስኪድን መጠበቅ የለብንም ሂዱ ነው የሚለው ወንጌልን ለፍጥረት ሁሉ ስበኩ አይደል የሚለው ስለዚህ መሄድ ነው ያለብን ያሉበት ድረስ አሳ ያለበት ነው መቼ ባህር ድረስ ሄዶ ነው አይደል አሳ አጥማጅ የሚያጠምደው እንጂ ቤቱ ተቀምጦ አሳ አይጠብቅም እና ለክ እንደዛ ጌታ ወንጌል ለመስበክ እንድንወጣ ይፈልጋልና እዛ ባለን ቆይታ ሆስፒታል ስንሄድ እንደው በስጋ እንዲያገግሙ ምረዳቸው ሂማኒቴሪያን ስራ ምን ሰራበት አገልግሎት እንዳለ ሆኖ ሰው ጴንጤ ስለሆነ ኦርቶዶክስ ስለሆነ በጌታ ስለሆነ አይደለም ይበላው ይጠጣው ይረዳው ጀነራሊ ሰው ስለሆነ ነው እኔ ወመን ሆሊስቲክ ሚኒስትሪ የሚል ድሮ ባይብል ስኩል ግራጁዌት እንዳረኩ የዛሬ 22 አመት ኤንጂኦ ነገር ፈቃድ አውጥቼ ሰራ ነበርና መሰራው ሆምለስ ልጆች ላይና ኤችአይቪ ቪክቲም የሆኑ እናቶች ላይ ነው ባሎቻቸው የሞቱ ላይ ጌታ የተመሰገነ ይሁን ሂማኒቴሪያን ስራ በሃይማኖት አይደለም ልላችሁ ፈልጌ ነው ከምንም የሃይማኖት ሴክት ይሁን ሰው በመሆኑ ሰው ሊረዳ ይገባዋል ከዛ ውጪ ግን በሂማኒቴሪያን እርዳታ የማይረዱ ሳይኮሎጂካል ሰፈሪንግ ውስጥ የገቡ በመናቀው በማማከር ልረዳ እንችላለን ስፕሪቹዋል ዋርፌር ውስጥ የገባን ሰው ግን በክርስቶስም ወይም ደግሞ በመንፈሳዊ መፍቴ ካልቀረባችሁት ዶክተርም ሊያድነው አይችልም እርዳታም ነፃ ሊያወጣው አይችልም ስለዚህ አንድ እንደዛ አይነት ልጅ ነበረችና ተቃጥላ ነው በእሳት አደጋ የገባችው ሰይጣንም ያቃጠላት እንደዚህ በአምልኮ ቀን ለምሳሌ ገና ላይ መስዋዕት ይቀርብለታል እኮ ለሰይጣንም አይደል የተለያየ ዶሎ ከለር ተመርጦ ይታረዳል ፋሲካ ላይ የሆነ መስዋዕት አስቀረሽልና እሳት ይነሳል ብቻ ሶኬት ተነስቶ ነደደ አለች እና ከመንደዱ በፊት ሰይጣንን አይቻለሁ መስዋዕት አስቀረሽብኝ አይደል ብሎ ባላቃጥልሽ ብሎ ነው ያቃጠለኛለች እና እቺ ልጅ ከወሎ ሀገር ነው የሄደችው የአምስት ልጆች እናት ናት ሰው ቤት ሰርታ ልጆቿን ለማሳደግ ነው የሄደችው ግን አንድ ዶሮ የሆነ መስዋዕት ስላስቀረች ሰይጣን አነደዳት ከዛ የሚገርመው ሆስፒታል ተኛች ልጆቿም ያው አለመብላታቸው አለመጠጣታቸው ሌላ ሳይኮሎጂካል ፕሮብሌም ውስጥ እንድትገባ አደረጋት እና ሁሌት ጮሃለች ሆስፒታል ስንሄድ ቃጠሎም ስለሆነ ያስጮሃል በራሱ ፔኑ ከጠፍሯስ ካንገቷ ድረስ ነዳለች ይለችም የስምንት ወር ቁስል ነውኔ ሲሄድ ስቲል እንደ ፍሬሽ ቁስል ይነዳል ማለት ያቃጥላታል ይደማል እና እንዲያልኳት ክርስቶስ ኢየሱስን እባክሽን የህይወት ጌታ የሆነውን ተቀበይ ክርስቶስ እኮ ሊፈውስሽ ይችላል ስላት ኖ የኔ ሃይማኖት አይፈቅድልኝም አታውሪልኝ እሱን ምናምን ትለኛለች በጣም ትጮሃለች ከስቃዩ የተነሳ አትሰማም በኋላ አንድ ቀን እንዲያልኳት ለምንድነው ግን በጣም የምትጮሂው ንገሪኝ አልኳት ከመናገር ይልቅ ልሰማት ፈለኩኝ ስላት ትእዛዝ ፈጽሚ ስለሚለኝ አላየሽኝም ድሮ አንድ ግሬ ራናዌ ዛገር ፓስፖርት የቀደዱ በሽተኛም ቢሆኑ ኢቭን መኪና ገጭቷቸው ለአምስት አመት ፓራላይዝ የሆኑ ልጆች እግራቸው ይታሰራል ካልጋ ጋር እና በፖሊስ ይጠበቃሉ በሴት ፖሊሶች ሴቶች ከሆኑ እና አራቱም ታስሯል ሲሄድ አንድ ቀን እና ምን ሆነሽ ነው ጠይባ ስላት እንዲህ አለችኝ ትእዛዝ ፈጽሚ ብሎኝ ልታነቅ በአንሶላ ቀርቼ ልታነቅ ፈልጌ ነርሷ መጣችብኝ ከዛ እንትን አሉኝ አሰሩኝ እንዳልሞት
ማሞት ፈልጌ መሞት ያልቻልኩ ሰው ነኝ አለች። ማን ነው ተዛስ ፈጽም ይሚልሽ ስላት፣ አንድ ጥቁር ሰው ሰው ማያዩ ዶክተሮችም ማያዩት ነርሶችም ማያዩት እየመጣ ተዛስ ፈጽም ይሞች እንጂ እንዲኮነሽ ይለኛል ወይ ለሱማ መድኃኒት ነው ያለኝ አልኳት። ጌታ የተመሰገነ መድኃኒታችን ኢየሱስ ክርስቶስ ጌታ ነው። ይሄንን ነው ሉቃስ 2 ላይ የሚነግረንና ለሱማ ነው መድኃኒት አለኝ ስላል ምን አለችኝ? በቃ ኢየሱስ ክርስቶስ የተባለ ጌታ ለዚህ መድኃኒት ነው። ይሄኮ ሸይጣን ነው ሰይጣን ነው። ይሄንን ደግሞ የሚያርቅልን ኢየሱስ ብቻ ነው። ዶክተሮች ሊያርቁልሽ አይችሉም። የትኛውንም ስም ብትጠሪ በቅዱሳን በመላእክት ስም በተለያየ በመታቀያ የሃይማኖት ስም ብትጠሪ አጋንንት አይሸሽም። አጋንንት የሚሸሸው በክርስቶስ ኢየሱስ ስም ብቻ ነው አልኳት። ከዛ ስላት ያላ ውጪ ሰዓት ደርሷል አለችኝ። አረ ፖሊሷ ስትለኝ አይኔን ገልጬ በጌታ በኢየሱስ ስም አስሬሃለሁ፣ ከዚህ በኋላ አንተ ክፉ መንፈስ እዚህ ሆስፒታል ተገኝተህ ልታወራት አትችልም ብዬ ወጣሁ። አይኔን ገልጬ አማርኛ እያወራሁ ልክ ጀስት ደህና ዋይ ምላት አይነት ነው የሚመስለው። ከዛ ወጣሁና በሳምንቱ ስመጣ ያንቺ ጌታ እውነተኛ ጌታ ነው። አሜን። የሚገርመው ከዛች ሞመን ጀምሮ መጥቶ አያውቅም አለች። ሳምንት ሙሉ በሰላም ነው የተኛሁት፣ በሰላም ነው ያረፍኩት። ሐኪሞች የሚያክሙት ቁስሌ እንኳን አሸንፏቸው ብዙ ይደማ ነበር፣ ይኸው ደረቀ ቁስሌ አለ። የነፍስም የስጋ መድኃኒት ነው ኢየሱስ። የእኛ ጌታ እረዱ ብሎን አይደለም፣ ታርዶ መስዋዕት ሆኖ የወደደን ጌታ ነው። የወደዳቸውን ደግሞ እስከ መጨረሻ ወደዳቸው ነው። ዛሬ በተለያየ መልኩ የሆነ መስዋዕት ስላስቀራችሁ እያስጨነቃችሁ ሳትወዱ በግድ በግዞት ውስጥ ያላችሁ ብትኖሩ ይሄ ኢየሱስ ክርስቶስ ብቸኛ መድኃኒታችሁ ነው። ስሙን ብቻ ባላችሁበት ጥሩ። ዲያብሎስ ይርቃል፣ አጋንንት ይርቃል፣ ሟርት ይርቃል። የተለያየ በሽታ ቢኖርባችሁ ጌታ ይፈውሳል። ይሄ የኮቪድ ጊዜ ነው፣ ሁላችንም ተጨንቀን ያለንበት ጊዜ ነው። ነገር ግን የሚገርመው ኢየሱስ ክርስቶስ የስጋንም ደዌ የፈወሰ ጌታ ነው። የታመማችሁ በሆስፒታል ብትኖሩ ይህንን ስም ጥሩት። ጌታ ፈቃዱ ሆኖ ሊያድናችሁ ይችላል። ሰውም በሚሞትበት በሽታ ተያዘ ይላል፣ የሞት መንገድም ሊሆን ይችላል እኮ። አምነን ለጠራ ነው ደግሞ የመዳኛ መንገድ ሊሆን ይችላል። እና ኢየሱስ ክርስቶስ ጌታ ነው። አሜን አሜን። ስለን እንደዚህ ነው። እስቲ አንድ ገጠመኝ ከወንጌላዊ ሰናይት ጋራ አጠር አድርገሽ ለአንድ ደቂቃ። እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የመታሰቢያ ልደት ሁላችንም አደረሰን። አሜን። እግዚአብሔር የተመሰገነ ይሁን። አሜን አሜን። ኢየሱስ ክርስቶስ ጌታ እግዚአብሔር አባቱ ለሰዎች ሁሉ መዳን ይሆን ዘንድ መድኃኒታችን ኢየሱስ ክርስቶስ ጌታ ለሰዎች ሁሉ ረፍትና ሰላምን መዳንም ይሆንላቸው ዘንድ ጌታ ለዓለም ሁሉ እግዚአብሔር ለዓለም ሁሉ ሰጥቶናል። ክብር ለጌታ ይሁን። አሜን። እግዚአብሔርን እናመሰግናለን። አሜን። ይህ ስጦታ ታላቅ ስጦታ ነው። ይህ ስጦታ የከበረ ስጦታ ነው። ይህ ስጦታ የማዳን ስጦታ ነው። ክብር ለጌታ ይሁን። አሜን። ለዓለም ሁሉ ደስታ ለምድር ሁሉ ደስታ ሊሆን የሚችል ጌታ ነውና ይሄንን ጌታ እናመሰግናለን። ስሙ ይባረክ። አሜን። አንድ ገጠመኝ አለኝ። እንግዲህ ይሄ ገጠመኝ የተስቃላችሁ አንዳንድ መሳቅ አለብን። ክብር ለጌታ ይሁን። አሜን። አንድ ጊዜ እህቶች በማህበር ማለት ነው፣ በዛ በስደቱ ዘመን በዛ ሰዓት እህቶች ተሰባሰብንና የስራ ክፍፍል አደረግን። የስራ ክፍፍል አድርገን ከስራ ክፍፍል ለኔ ምን ይሰጠኛል? ዶሮ እንድገነጣጥልና እንዳጥን ተሰጠኝ ማለት ነው። የዶሮ ስራ ተሰጠኝ። ገንጥለሽ እጠቢ፣ ገነጣጥለሽ እጠቢ ተባለ እና ከዛ በኋላ ተረክ